ነው እዛ ከምዕራብ ጫፍ የመጣውን ሰው ይሄ ካረር የመጣን ሰው ይዛችሁ የወደቃችሁ ነው ያላችሁት። እናንተ ናችሁ ስታዞቻችን የነበራችሁት መሻይኾቻችን ከዚህ ነው የፈለቁት። አዛሩል ሐበሻ የሚባለው ደዌ እኮ እዚህ ቅርብ ነው ያለው። ዛሬስ ምን ላይ ነው ያለው? የዛሬ ወጣትስ እንደው በየጫተራ በየበረንዳው ቁጭ ብሎ ወሬ ማውራት ላይ ነው ያለው? በየሲኒማ ቤቱ በየዲኤስቲቪ ኳስ ጫወታው ላይ ነው ያለው? ዕልም ሐለቃ ላይ ትምህርት ገበታ ላይ የት ነው ያለው ወጣቱ? ምናልባት በአህባሽ ዘመን ከመስጊድ ሸሽታችሁ ይሆናል። በአህባሽ ኢማም አስረን እንሰግድም ብላችሁ ዛሬው ያንኑን ተላምዳችሁ ዛሬ ግን ያንኑን ተላምዳችሁ በየበረንዳው እየሰገዳችሁ እንዳይሆን፣ በየሱቁ በየደጃፉ እየሰገዳችሁ እንዳይሆን። ክብራችን መስጂዳችን ውስጥ ነው ያለው። የእኛ መስጂድ የዕልማችን ማዕከል ነው፣ የአንድነታችን መነሻ ነው። መስጂዳችን የቀልባችን ሕክምና ቦታ ነው። የሩሃችን የአካላችን ሕክምና የምናገኘው እዛ ነው። እዛ ነው ቁርአን ቀርተን የቀልብ እርካታ የምናገኘው። ዕልም ቀስፈን እውቀትን ጨምረን በአቅል በአስተሳሰብ የምንልቀው። ዛሬ ሀገር እየበጠበጠ ያለው ጠባብ አእምሮ ነው። ኢትዮጵያን ደሴት አድርጎ ይስሉ የነበሩ ሰዎች ዛሬም ደሴቷ ስትሰምጥም አለች ብሎ ይጮኻሉ። ኢትዮጵያ የክርስቲያኑም የሙስሊሙም ሀገር ነች። ዛሬ በሃይማኖት አንዱ የበላይ አንዱ የበታች የሚሆንበት ተጨባጭ በፍጹም ሊኖር አይችልም። ሀገር መምራትም ሆነ ስለ ሀገር ሰላም፣ ስለ ሀገር ልማት፣ ስለ ሀገር ብልጽግና ካፍሩ ክርስቲያኑ ከሙስሊሙ በበለጠ ወይ ሙስሊሙ ከክርስቲያኑ በበለጠ ሊጨነቅ አይችልም። እኩል ሁላችንም ያሳስበናል። ዛሬ ላይ ትናንት ግብ ሲፈጽሙ የነበሩ ከበላይ ሆነው ወደ ታች ሲረግጡ የነበሩ ሰዎች እኩልነት ስታወጅ፣ ፍትህ እንዲሰፍን ጥረት ስደረግ ለእነሱ ይህ ኢፍትሐዊ ተደርጎ ይታያቸዋል። የአጼውን ስርዓት የሚናፍቁ ለአጼው ስርዓት የሚታገሉ ሙስሊም ዛሬ እንዴት አንድ ሆነ? እንዴት ክብር አገኘ? እንዴት አንድ ጠቅላይ ሚኒስትር ሙስሊሙን አቅርቦ አጠገቡ አስቀምጦ ችግሩ የሀገር ችግር ነው ብሎ መፍትሄ እንዴት አብሮ ያፈላልጋል ብሎ የሚታመሙ ሰዎች አሉ። እኔ መታመማቸው ሳይሆን ቶሎ ብሎ ሙቶ ወደ መቃብር ሄዶ ከናጼ ዮሐንስ ከናጼ ቴዎድሮስ ምኒልክ ኃይለ ሥላሴ ጋር እንዲተኙ እጋብዛቸዋለሁ። የለም ከዚህ በኋላ ኢትዮጵያ አትሸከምም። ኢትዮጵያ ግፍን አትሸከምም። ኢትዮጵያ ሉዓላዊነትን አትሸከምም። ኢትዮጵያ ከዚህ በኋላ ከሉብናን ይሁን ከሳውዲ፣ ቅድም ሼክ ኢብራሂም ብሏል፣ ከሳውዲ፣ ከግብፅ፣ ከሱዳን ከየትም ነገር ዕልም ዲን እንደ ተጨማሪ ምናልባት ሞደርናይዝድ በሆነ መልኩ ካሪኩለምድ በሆነ መልኩ ለመማር ካልሆነ በስተቀር ምንም እኛ ሸመታ የምንሄድበት ተጨባጭ የለም። ኡስታዛንም ካምል ጊዜ ስላልሰጣችሁት እንጂ እያንዳንዱ ዓለም የት ሀገር ሄዶ ፈትዋ ሲሰጥ እንደነበር ዛሬ እንኳን በአሁን ባለው ተጨባጭ ዓለም ላይ ባሉ ኢስላሚክ ዩኒቨርሲቲዎች እስከ ካናዳ እስከ ዩኤስኤ ዩኬ የተለያዩ አፍሪካ ሀገሮች ታላላቅ ኢስላሚክ ዩኒቨርሲቲዎች ውስጥ ታላላቅ የኢትዮጵያ አንቱ የተባሉ ዶክተር ዓሊሞች ናቸው ያሉ። እኛ ገና በጦርነት ብጥብጥ ውስጥ ያለች ሀገር ምንም አይነት ዓለም ላይ ቦታ የሌላትን በብጥብጡ የምታወቅ የአህባሽን አንጃ በምንም በየትኛውም መለኪያ የዲናችን ምንጭ የዲናችን አስተምሮት መነሻ ሊሆን አይችልም። በረከት ስምኦን እኮ በግብጽ ተናግሯል። አህባሽን ዋሃብያን ቀንዱን እንድልልን እኛንን ያመጣ ነው። እኛ ዋሃብያን አይደለንም። እኛ ጠሪቁና ጠሪቁ አህል ሱነት ወልጀማዓ ጠሪቁ ነቢይ ሰለላሁ ዐለይሂ ወሰለም ወጠሪቁ አቢ በክር ወዑመር ወዑስማን ወዓሊ። የእኛ መንገድ የነዛ መንገድ እንጂ ሙሐመድ ኢብኑ አብዱልዋሃብ የመቶ ዓመት ዲናችን መቶ ዓመት ወዲህ የተቀበልንም ወይንም ደግሞ አዲስ ዲን የመጣልን ከመቶ ዓመት ወዲህ የለም። 1400
ይህ ከነቢዩ ወዲህ ስንቆጥር ነው። ዲናችን ግን ከአደም ጀምሮ ነው ዲን እስላም ያለው። ስለዚህ አዩ አልእኽዋ ዛሬ ስቻ ሀገር ላይ ሰላምን መጠበቅ፣ አንድነትን መጠበቅ ሀገራዊ ግዴታ መወጣት። እኛ እኮ ሌላኛው ጥፋታችን ምንድን ነው? ሀገር ጉዳይ ሲነሳ ወደ ከበደና ወደ ማሞ ነው የምንገፋው። የለም ከዚህ በኋላ ሀገር ጉዳይ የማሞም ነው የመሐመድም ነው የከድርም ነው የከበደም ነው። ሀገር ጉዳይ፣ የሀገር እድገት፣ የሀገር ሰላም፣ የሀገር እውቀት፣ የሀገር ብልጽግና የተወሰነ አካል ኢትዮጵያዊ ቁጥር አንድ የተወሰነ አካል ኢትዮጵያዊ ቁጥር ሁለት የሚባል አክትሟል። አንቀበለውም ከዚህ በኋላ። ስለዚህ እናንተ ግን አሁንም ደጋግም የምናገረው ተደራጁ፣ ህጋዊ በሆነ መንገድ። አሁን ይሄ አፋኝ ህጎች ተሻሽለዋል። ወደ 4-5 የሚሆኑ ህጎች፣ የጸረ ሽብር ህግ፣ የመያድ ህግ፣ የፕሬስ ህግ የመሳሰሉ ህጎች ተሻሽለዋል። በክልልም ከፈለጋችሁ በፌዴራል ደረጃ ከፈለጋችሁ ተደራጅታችሁ ግማሹ በእውቀት ላይ፣ ግማሹ በንግድ ላይ፣ ግማሹ በግብርና ላይ፣ ግማሹ በዕልም ላይ፣ በተለያየ ደረጃ ያልተደራጀ ማህበረሰብ ህሉና የለውም። ግልጽ ነው አይደል? እናንተ የኮምቦልቻ ወጣቶች ምን ያክል ጠንካራ የወጣት ማህበር ለሀገር ሰላም፣ ለሀገር ብልጽግና፣ ለአካባቢ ጥበቃ አስፈላጊውን ትብብር የሚያደርግ ምን ያክል ነው ያለው? መልሱ ለእናንተ ነው። ስለዚህ ከእንግዲህ በዚች ሀገር ላይ ህዝቡ የሚፈልገው ነገር የሚፈጸመው እንጂ የተወሰነ የመንግስት አካል በራሱ ቀምሞ ቀምሮ አምጥቶ ህዝብ ላይ የሚጭነው ነገር ከዚህ በኋላ አይኖርም። ይህ ስንል ግን አፋችን ከፍተን ቁጭ ብለን ሳንደራጅ ከሆነ የተደራጀ ተዘጋጀ አካል ቀምቶ ነገም እኛ ለማኞች የመብት ለማኞችን እንሆን ነው ማለት ነው። ከአሁን በኋላ አንድነታችን ጠብቀን የሚወጉንን ሰዎች በመውጋት አይደለም፣ የሚጠሉንን በመጥላት አይደለም፣ የሚሰድቡንን በመስደብ አይደለም፣ የሚገፉንን በመግፋት አይደለም፣ በማቀፍ አፉ በማድረግ በማስተማር እውነተኛ ሰላም ፈላጊዎች፣ እውነተኛ ሀገር ወዳዶች፣ ሀቅን ብቻ የምንፈልግ ሰዎች በመሆናችን የራሳችን መብት ብቻ ለማስከበር የሌላውን መብት የማንነካ መሆናችንን በተግባር በማሳየት በወሬ አይደለም፣ በተግባር ሰርተን በማሳየት ሀገራዊ ለውጡ ዳር እንዲደርስ በማድረግ ዛሬ ሀገራዊ ለውጡ በመጀመሩ የተወሰነ ሂደት በመሄዱ ሙስሊሙ ተጠቅመዋል ብለን እናስብ ይሆናል። አሁን በተወሰነ ደረጃ ተጠቅመናል። ካጣነው ነገር አንጻር ግን ያገኘነው እዚህ ግባ የሚባል ነገር አይደለም። ቅድም ስለ ሸሪያ ፍርድ ቤት አንስቷል። ዛሬ ሸሪያ ፍርድ ቤት ዛሬም ያው ቅድም ሼክ ኢብራሂም ያሉት የበፊቱ እነ ሼክ በሽር ዳውድ ያሉት ሳይሆን ዛሬም ሸሪያ ፍርድ ቤታችን አልተነካም። መጅሊሳችን ዳር አልደረሰም። ቁጭ ብለን ግን የሆነ አካል 9 ኮሚቴ 17 ኮሚቴ ወይም አሁን የተቋቋመ ቦርድ እንደ እንቁላል በሳህን ላይ ጠብሶ በየቤታችን ያመጣል ብናል ብለን ከጠበቀን ተሳስተናል። ህጋዊ በሆነ መስመር ነገሮች መስመር እንዲይዙ እያንዳንዱ ነገር ቦታውን እንዲይዝ ነገሮች ለባለቤቶቻቸው እንዲመለሱ ህጋዊና ስርዓት ባለው መስመር ሳንተኛ ሳንዘናጋ ሳንተላለፍ ሳንወጋገስ በጋራ የገጠሩ የከተማው ወጣቱ ሽማግሌው አሊሙ ሌላው ማህበረሰብ እጅ ለእጅ ሆነን ወደፊት መጓዝ መቻል አለብን። ግልጽ ነኝ? አልገባችሁም? ዛሬ ካልገባን ነገ አይገባንም፣ እንበላለን። ግልጽ ነው አይደል? ስለዚህ የመጅሊሱ ጉዳይ አማራ ክልልና ትግራይ ክልል ገና ብዙ ይቀረዋል። የሚቀርበት ዋነኛው ምክንያት ሌላ ችግር ኖሮ አይደለም፣ እናንተ አንድ ስላልሆናችሁ ነው። እናንተ እዚህ አካባቢ ያላችሁ ሰዎች አንድ ስላልሆናችሁና ለሌላው ሙበርር ምክንያት እየፈጠራችሁ ስለሆናችሁ ነው። ለጠላት ጉድጓድ ለሚቆፍርልን ሰው ዶማ አታቀብሉለት።
ወቅቱ ላይ ሀገር ኢትዮጵያዊ ሙስሊም ሀገር የሆነ ቦታ ላይ አንድ ሙስሊም ሚኒስትር ስሙ ዘጋ ሲሰማ የሚንጫጫ ህዝብ አለ። ይንጫጫ ምን አገባኝ? ምን መንጫጫት ብቻ ሲፈልግ ይታነቅ። እኛ እኮ ሙስሊም ያልሆነው አካል ሚኒስትር ሲሆን ትዝም አይለንም። ኢትዮጵያዊ መሆኑ ብቻ በቂ ነው። ከሱ የምንፈልገው በፊትህ እንዲመራን በእኩል ዓይን እንዲያይን ህግ እንዳያዛባ ህግ እንዳያበላሽ ብቻ ነው የምንፈልገው። ሌላው ግን በጣም ጽንፍ የረገጠው ውስጡ በጥላቻ የተሞላው ስምስር ነው የሚሮጠው። እኛ ስም አስበን እናቅም። አሁን ግን ያላሰብነውን የማናስበውን እንድናስብ እየተደረግን ነው ያለ ነው፣ ሳንፈልግ ማለት ነው። እኛ ሙስሊሞች ግን ሰዎች ስለገፉን የምንገፋ ሰዎች ወደሚፈልጉት አቅጣጫ የሚጎትቱን ሳንሆን በመርህ በቁርአን በሐዲስ መርህ ዘመን ተሻጋሪ ዘመን የማይሽረው ጊዜ የማይለውጠው የሆነን የቁርአን ሐዲስ መርህን ተከትለን የምንሄድ ህዝቦች ስለሆን ከኒፋስ ወዲያ ወዲያ ከሚያነፍሰው ጋር አንነፍስም። እኛ መርሃችን ተከትለን እንሄዳለን። ስለዚህ እንሻአላህ አላረዝምባችሁም። አደራ ምላችሁ ነገር ሶስት ነገሮች አሉ። አንደኛ አንዱኑ፣ ሁለተኛ አንዱኑ፣ ሶስተኛም አንዱኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።